እሺ ዛሬ ስለ ዲፕ ኒውራል ኔትወርክ ጀነራሊ ስለ ዲፕ ኒውራል ኔትወርክ ከዛ ደግሞ አንደቤት ስላሉት ሪከረንት ኒውራል ኔትወርክ እና ኤልኤስኔም ሎንግ ሾርት ተርም ሜሞሪ እናያለን ማለት ነው። ሶ ሜይ ቢ ቢፎር አይ ስታርት ማለትም እንዴት ነው ስንት ሰው ፋሚሊየር ነው ዊዝ ኒውራል ኔትወርክ? ሲጀመር አንድ አይነት ኮንሰፕት ስለሆኑ ኒውራል ኔትወርክ ዲፕ ኒውራል ኔትወርክ ስንል አንድ አይነት ኮንሰፕት የሚመሳሰሉ ኮንሰፕቶች ስለሆኑ፣ ሀው መኒ ኦፍ ዩ አር ሰም ሀው ፋሚሊየር ወይ ደግሞ ሲባል ሰምታችሁ ታውቃላችሁ? ኤኒዋን መስራት ይችላል ያውቃል፣ በደንብ አንደርስታንድ ያደርገዋል ሳይሆን አትሊስት ፋሚሊየር የሆነ ሰው ራሱ ካለ ይክንቴላስ ታምሳፕ ማድረግም ትችላላችሁ። ሶ ዳት ማውራት አይጠበቅባችሁም ግን ትእዛዙ ኢዝ ሰምሃው ፋሚሊያር። ቅድስትም ሽዝ ፋሚሊያር። ቃላብ ኦኬ። በረከት ኃይሉ ሽዝ ፋሚሊያር። እንደ ቃሉ ኢዝ ፋሚሊያር። ሶ አይ ቲንክ ዌ ሃቭ አራውንድ ነኢማ ጌታሁን ስድስት ሰባት ሰው ያለ መሰለኝ። ያ ኦኬ፣ ቬሪ ናይስ ቴንክ ዩ። ሶ ሳይፈም አለ ሌላ የቆያችሁ የምታወጡ ልጆች አለ ሌላ ሰው። ሶ ማይ ፖይንት ኢዝ ምን ያክል እናውቃለን? ሲንስ ኒውራል ኔትወርክስ አር ኮምፕሊኬትድ የሆነ ስራ መስሪያ ዋን ኦፍ አትሊስት ማሽን ለርኒንግ ዋን ኦፍ ማሽን ለርኒንግ ሞዴል እና ለፕሪዲክሽን የምንጠቀምባቸው ነገር ወይ ደግሞ ሜቶድ ቱል እንደሆነ የሚያውቅ ሰው ራሱ ካለ ያው አትሊስት ከዛ መጀመር እንችላለን ማለት ነው። ኦኬ ሶ ሌትስ ኮንቲኒው። So what is deep learning? Going like so deep learning and neural network are things that have a similar even a concept in deep mode no milayo that we can understand from the name. Deep learning world is a subfield of machine learning that uses algorithms inspired by the structure and function of the brain's neural network. So deep learning is a subset of that use multi-layered neural network. So neural network ማለት so let's see ይሄን ነገር ነው ብዙ ጊዜ የምታዩት ሲሆን ኒውራል ኔትወርክ ምናምን ሲባል ማለት ነው። ሶ እንዲሰሩ የተፈለገው ሂውማን ብሬን በሚሰራበት ሜትድ ነው። ዳትስ ዋይ ኒውራል የተባሉት ሲጀመር ማሽን ለርኒንግ ሞዴል ናቸው። ኦኬ ሶ ለፕሪዲክሽን ነው የምንጠቀምባቸው። ግን ዋይል ዱዊንግ ዘር ፕሪዲክሽን የሂውማን ብሬን በሚሰራበት ወይ ነው ፕሪዲክሽናቸው የሚያደርጉት። ሶ ዳትስ ዋይ ዘር ኮልድ ኒውራል ኔትወርክስ። ከዛ ሌየር ያላቸው ደግሞ ኒውራል ወይ ነው ዲፕ ኒውራል ያላቸው እዚህ ቀን ኖቹ ላይ ዲፕ ለርኒንግ ኢዝ ሰብሴት ኦፍ ኤምኤል ዳት ዩዝ መልቲ ሌየርድ ኒውራል ኔትወርክ ኮልድ ዲፕ ኒውራል ኔትወርክ። ሶ መልቲ ሌየርድ ማለት ይህንን እዚህ ጋር ያለውን ዲስ ሌየር ሌላ ሌየር ሌላ ሌየር እየፈጠርን መልቲ ሌየር ስንፈጠር ሶ ዶዝ አር ኮልድ ዲፕ ለርኒንግ ማለት ነው። ኦኬ ሶ ኒውራል ኔትወርክ የምንላቸው እንጂ አንዷን ክብ ኒውሮን እንላታለን። ሶ ብዙ እንደዚህ ሲዘረዘሩ ሌየር ይሆናል። ሶ መልቲ ሌየር ሲኖረን ዲፕ ለርኒንግ ይሆናል ማለት ነው። ኦኬ ሶ ጀጅመንቱን የሚሰራው በዚህ ሜትር ነው። ሶ ዲፕ ለርኒንግ ለዛ ነው ሰብሴት ኦፍ ኤምኤል ነው ዛት ዩዝ መልቲ ሌየርድ ኒውራል ኔትወርክ ኮልድ ዲፕ ኒውራል ኔትወርክ ቱ ስቲሙሌት ኮምፕሌክስ ዲሲሽን ሜኪንግ ፓወር ኦፍ ሂውማን ብሬን። ሶ ሰዎች ዲሲሽን ሜክ የሚያደርጉበት ሜትድ በሚል ሲንስ በኒውሮንስ አይደለ ዴታ ትራንስፈር የሚደረገው ኢንሂውማንስ ብሬን እና ኢንሂውማንስ ሲጀመር ከሱ ነው ድራይቭ የተደረገው ማለት ነው። ሶ ዩዝስ ኦፍ ዲፕ ለርኒንግ ምንድነው? አንደኛ ኮምፒውተር ቪዥን አሁን ላይክ ፎር ኤኒ ሞዴል ፎር ኤኒ ታይፕ ኦፍ ሞዴል ማን ነው ዴታ ወይ ደግሞ ሲቹዌሽን ዊ ማይ ናት አፕላይ ኢን ዲፕ ለርኒንግ ነው። ኦኬ ሲንስ ላይክ አፕላይ ለማድረግም ኮምፕሊኬትድ ስለሚሆን ሶ ዘ ፈርስት ኢዝ ኮምፒውተር ቪዥን ኢትስ ዘ ኮምፒውተርስ አቢሊቲ ቱ ኤክስትራክት ኢንፎርሜሽን ኤንድ ኢንሳይት ፍሮም ኢሜጅስ ኤንድ ቪዲዮስ። ኮምፒውተር ካን ዩዝ ዲፕ ለርኒንግ ቴክኒክስ ቱ ኮምፕሬንድ ኢሜጅስ ኢን ዘ ሴም ዌይ ዛት ሂውማንስ ዱ። ኦኬ ሶ ኮምፒውተር ቪዥን የሚያጠቃልል ነገር ወይ ደግሞ ላይክ ዲቴክሽንን ወይም ደግሞ ኢሜጅ ዲቴክሽንን የሚያጠቃልል ነገር ላይ ዲፕ ኒውራል ኔትወርክስ በአጠቃላይ ዴይ ፐርፎርም ቤተር። ለዛ ለእንደዚ አይነት ጥቅም እንጠቀምባቸዋለን። ዴን ስፒች ሪኮግኒሽን ሶ ሂውማን ስፒችን ዲስፓይት ቫሪንግ ስፒች ፓተርንስ ፒቻችን ቶን ላንጉጃችን በተለያየ ቁጥር አጌንስት ኦል ዳት ሪኮግናይዝ ለማድረግ አይቸገሩም አይቸገርም ዲፕ ለርኒንግ ወይም ዲፕ ለርኒንግ ሲሆን ማለት ነው።
And then natural language processing, which is computer used deep learning algorithm to gather insight and meaning. So understand lamarek. Naramu kasu data yun understanding or context scrap lamarek itakamanal malitno. So this ability to process natural human created text has several use cases. Yeah, of course, natural language processing. ማለት ኢት ኢንክሉድስ እነዚህ አፕላይ የምናደርጋቸውን ሞዴሎች እነ ቻት ጂፒቲ ምናምን ሰው ኤንኤልፒ ናቸው አይደለ? ናቹራል ላንጉጅ ፕሮሲንግ ሜተድን ይጠቀማሉ። ሶ ኤንድ ዴን ዜር ኢዝ ዘ ሪኮሜንዴሽን ኢንጂን ዊች ኢዝ አፕሊኬሽን ካን ዩዝ ዲፕ ለርኒንግ ሜተድ ቱ ትራክ ዩዘር አክቲቪቲ ኤንድ ዲቨሎፕ ፐርሰናላይዝድ ሪኮሜንዴሽን። ሶ ዩዘር አክቲቪቲ ማይት ቢ ባይ ወርድስ ኤንድ ቲንግስ ላይክ ዛት። ኦኬ ባይ ወርድስ ከሆነ ከናቹራል ላንጉጅ ፕሮሲንግ ጋር ይገናኛል ማለት ነው። ዊች ኢዝ የማን ላንጉጅ አንደርስታንድ አድርገው ዴር ሪኮመንዴሽን ፈር ዳት መስጠት። ኤንድ ኦልሶ ዴይ ካን አናላይዝ ዘ ቢሄቪየር ኦፍ ቫሪየስ ዩዘርስ ኤንድ ሄልፕ ደም ዲስከቨር ኒው ፕሮዳክት ኦር ሰርቪስ። ለምሳሌ ሚዲያ እና ኢንተርቴንመንት ካምፓኒዎች ኦኬ ስች አስ ኔትፍሊክስ ምናምን ዴይ ዱ ዘ ለርኒንግ ቱ ዲ ፐርሰናላይዝ ቪዲዮ ሪኮመንዴሽን። ሶ አልጎሪዝም አለ ድል ሁሉ ጊዜ የምንጠቀመው እኛ ዩቲዩብም ቲክቶክም ዴይ ሃቭ የር ኦን አልጎሪዝም አይደለም። ሶ ቤዝድ ኦን ዳር አልጎሪዝም አይደል ሪኮመንዴሽን ሪኮመንድ ተደረገን ቀጣይ የምናያቸው ቪዲዮዎች ኦር የሚመጡልን ፔጃችን ላይ የሚመጡልን ነገሮች ቤዝድ ኦን ፕሪቪየስሊ የምናየው ነገር አይደለም። ሶ አስ ሪኮመንዴሽን ኢንጂንም ይጠቀምባቸዋል ማለት ነው። ሶ ካያችሁ ዲፕ ለርኒንግ አሁን ኖርማሊ ማሽን ለርኒንግ ስናይ ክላሲፊኬሽን አልጎ ሪግሬሽን ይህን ደርታ ለማድረግ ይህን ለመወሰን እንላለን። አሁን ደግሞ ብዙ ጊዜ አሁን ጊዜ ላይ የምታያቸው እንደዚህ ኮምፒተር ቪዥን ስፒች ሪኮግኒሽን ኤንኤልፒ አይነት ነገሮች ዴር ደን ዊዝ ዲፕ ለርኒንግ። ሶ ዲፕ ለርኒንግ ስንሰራ የተለያዩ ኮምፖነንቶች አሉን። አንደኛው ኢንፑት ሌየር ነው። ኢንፑት ሌየር ማለት ምንድን ነው የምናስገባለት ወይም ደግሞ ዴታችን አሁን ዴታ ኮሌክት አድርገን የምናስገባው አለ አይደለም። አሁን ኤኒ ፎርም ኦፍ ኢሜጅም ከሆነ ኤኒ ፎርም ኦፍ ቮይስ ወይም ደግሞ ሳውንድም ከሆነ ስፒች ሪኮግኒሽን ላይ ወይም ደግሞ ኤንኤልፒ ላይ የምንሰራ ከሆነ ኢንፑት አለን አይደለም። በምን ፎርም ነው የምናስገባለት ዴታውን የሚለው እንዳለ ሆኖ ኢንፑት እናስገባለታለን። አርቲፊሻል ኒውራል ኔትወርክ ካስ ሰቨራል ኖድስ ዛር ኢንፑት ዴታ ኢንቱ ኢት ዲዝ ኖድስ ሜክ አፕ ዘ ኢንፑት ሌየር ኦፍ ዘ ሲስተም። እዚህ ጋር ይሄ ማለት ነው። አሁን ኢንስ ሲምፕል ኒውራል ኔትወርክ ሊሰራ የሚችልበትን ወይም ሁለት ኢንፑት አለን A00 እና A10 ማለት ነው። ሶ ለምሳሌ ኢሜጅ ከሆነ ያንን ኢሜጅ ወደ ፒክስል በብዙ ፒክስሎች ዲቫይድ አድርገናቸው እሱም ፒክስል ይሆናል እንደ ኢንፑት የምናስገባለት። ሶ ዊ ዋንትድ ቱ ክላሲፋይ ዳር ኢሜጅ ኢንቱ ሰምቲንግ ላይክ ካት ነው ዶግ ነው ምናምን የሚለው ኦር ዋት ታይፕ ኦፍ አኒማል የሚለውን ዲሳይድ ማድረግ ከሆነ አለማቱን ዴን ኢንፑት ዳታው ዳት ኢሜጅ ክላሲፋይድ ኢንቱ ዲፍረንት ፒክስል ሊሆን ይችላል። And then there is the hidden layer. Then comes input layer ለማን ነው የሚሰጠው? ለhidden layer which is processes and passes the data to layer further in the neural network. So this hidden layer ምንድን ነው የሚያደርጉት? Process information at different level adapting their behavior as they receive new information. So deep learning network have hundreds of hidden layer. Have hundreds of hidden layer that they can used to analyze problem from several different angles. So hidden layer-ዎች የምንሰጣቸው አሁን ከምን ፊቸሮች አንፃር ነው ይሄን decision make ማድረግ ያለብኝ? አሁን if the question is do I need what type of animal ነው ይሄኛው የአኒማል ምን አይነት አኒማል ነው የሚለው ጥያቄ ከሆነ the question then the judgment will be so ምን ፊቸሩን ባይ ያንን እንስሳ ምን አይነት እንስሳ እንደሆነ ለመለየት ይጠቅመኛል የሚሉ ፊቸሮች አሉ። So hidden layer-ው ላይ እሱ ነው የሚካተተው ማለት ነው። So ፊውቸሮች ወይ ደግሞ አናላይዝ ለማድረግ የሚጠቅሙ ፓራሜትሮችን ያስቀምጥላቸዋል። ሲድ ሌየርስ ፕሮሰስ ኢንፎርሜሽን አት ዲፍረንት ሌቭል አዳፕቲንግ ዴር ቢሄቪየርስ አስ ዴይ ሪሲቭ ኒው ኢንፎርሜሽን። ዲፕ ለርኒንግ ኔትወርክስ ሃቭ ሀንድረድስ ኦፍ ሂድን ሌየርስ ዳት ዴይ ካን ዩዝ ቱ አናላይዝ ኤ ፕሮብሌም ፍሮም ሰቨራል ዲፍረንት አንግል። ለምሳሌ ቅድም እንዳልኳቸው የእንስሳት ኤግዛምፕል ቢኖረን አኒማል ሃዝ ሁፕስ ሶ ኢት ኩድ ቢ ካው ኦር ዲር፣ አኒማል ሃዝ ካት አይ ሶ ኢት ኩድ ቢ ሰም ታይፕ ኦፍ ዋይልድ ካት የሚለውን አናሊሲስ ይኖረዋል። ያንን አናሊሲስ የሚያካሄደው የት ነው? ሂድን ሌየር ውስጥ። ይሄ ነው ለምሳሌ ሂድን ሌየር። ይሄ ኢንፑት ከሆነ ዲስ ዋን ኢዝ ዘ ሂድን ሌየር። አክቹሊ ይሄንን እንደ ሂድን ሌየር አንቆጥረው ለጊዜው ነው። ለምን እዚች ጋር በዚህና በዚህ መካከል እንትን አለ ብላችሁ አስቡ። ኦኬ እንደዚህ ሌላ ኒውሮኖች አሉ ብላችሁ ብታስቡ ዳ ውድ ቢ ዘ ሂድን ሌየር። ይሄ አውትፑት
መጨረሻ ላይ አውትፑትን ስናይም አውትፑት ለማስረዳት እንዲመች ነው እንጂ ሰው ዩክን ኦልሶ ኮንሲደር ዲስ ዋን አሴ ሂደን ላይ እንዴት ናችሁ? አር ዩ ኦኬ? ግራ እያዘጋባችሁ አይደለም አይደለም? ወይ እየፈጠንኩ ነው? እሺ እሺ። ሶ ዊ ካን ፕሮሲድ። እንደዛ ከሆነ ሶ አሁን ማንን አየን? እዚህ ጋር ኢንፑት ሌየር አለ which is መወሰን ዲሳይድ ማድረግ የምንፈልግባት ነገር። ከዛ ደግሞ ሂድን ሌየር አለ ፕሮሰስ የሚያደርግልን ነገር ማለት ነው። ሶ ሂድን ሌየር አንድ መሆን ብቻ አይጠበቅበትም። ዴይ ካን ቢ ቱ ዴይ ካን ቢ ትሪ ምናምን ኮምፕሊኬትድ እየሆኑ ይመጣሉ እንጂ ሂድን ሌየርን መጨመር እንችላለን። ሶ በጨመርን ቁጥር ሞር ፊውቸር፣ ለምሳሌ ለእንስሳት ከሆነ ሞር ፊውቸር አናላይዝ እንዲያደርግ ያደርገዋል። ሶ ፎር ኤግዛምፕል የመጀመሪያው ሂድን ሌየር ላይ አፍንጫውን የድመቱን አፍንጫ እያየ ከነበረ ግን በሰከንድ ላይ አይኑን ላይ ይችላል ማለት ነው። ሶ ኢት ውድ ትራይ ቱ ቴክ ሌላ አይነት ፊውቸር። ከዛ ሞር ሂድን ሌየር በጨመረን ቁጥር ያው ኮምፒቴሽኑ በጣም ትልቅ እየሆነ ይመጣል። ግን ደግሞ በራይት ዲሲሽን ወደ ቤስት ዲሲሽን ላይ እንድንደርስ ያደርገናል ማለት ነው። ሶ ሂድን ሌየር ሲንግሌት ኒውራል ኔትወርክ ወርክ ኢን ደ ሴም ዌይ ኢፍ ኤ ዲፕ ለርኒንግ አልጎሪዝም ኢዝ ትራይንግ ቱ ክላሲፋይ አን አኒማል ኢሜጅ ኢች ኦፍ ኢትስ ሂድን ሌየር ፕሮሰስ ኤ ዲፍረንት ፊቸር ኦፍ ደ አኒማል ኤንድ ትራይስ ቱ አኪሬትሊ ካቴጎራይዝ ኢት ማለት ነው። ሶ በሌላም ሲትዌሽን እንደዛ ነው። እሺ አሁን ላይክ በአኒማሉ የሰጠ የምናውረው ላይክ ሌላ ዴታ ላይ ሌላ ኤግዛምፕል ላይ አዳፕት ስናደርገው ኮንሰፕቱን እንድንረዳው ኤንድ ዴር ኢዝ ዘ አውትፑት ሌየር መጨረሻ ላይ ዊች ኢዝ ዘ ዲሲሽን ማለት ነው። እንደ ኖድ ነው የምንቆጥራቸው ኮንሲስት ኦፍ ዘ ኖድ ዛት አውትፑት ዘ ዴታ። ሶ ዲፕ ለርኒንግ ሞዴል ዛት አውትፑት የስ ኦር ኖ ሁለት ኖድ ይኖራቸዋል ማለት ነው። ኦን ዘ አዘር ሃንድ ደግሞ ዋይደር ሬንጅ ኦፍ አንሰርስ ካላቸው ብዙ መልስ ካላቸው ሞር ኖድስ ይኖራቸዋል። ኢትስ ኤ ካት ኢትስ ኤ ዶግ ከሆነ ሁለት ኖድ ማለት ነው። አላውቀውም የሚል መልስም ከፈለገም ዴን ኢት ውድ ቢ ትሪ ኖድ እያለ ይቀጥላል ማለት ነው። ሶ ሃው ዱ ዴይ ወርክ አክቹሊ አሁን ያወራነው ነገር ነው። በቃ ስትሪክት ዴፊኒሽን ዲፕ ኒውራል ኔትወርክ ኢዝ ኤ ኒውራል ኔትወርክ ዊት ትሪ ኦር ሞር ሌየር ሶ ዲፕ ያስባለው ኒውራል ኔትወርክ ሲሆን ዊ ዊል ኤክስፔክት ደም ቱ ሃቭ ዋን ናቱ ሶ ሌየሩን ሲጨመር ዲፕ ኒውራል ኔትወርክ ይባላል። ዴይ ሃቭ ዘ ሴም ኮንሰፕት ኢን ፕራክቲስ ሞስት ዲኤንኤስ ሃቭ ሜኒ ሞር ሌየርስ ዲኤንኤስ አር ትሬንድ ኦን ላርጅ አማውንት ኦፍ ዴታ ቱ አይደንቲፋይ ኤንድ ክላሲፋይ ፌኖሜና ሪኮግናይዝ ፓተርንስ ኤንድ ሪሌሽንሺፕስ ኢቫሉዌት ፖሲቢሊቲስ ኤንድ ሜክ ፕሬዲክሽን ኤንድ ዲሲዥን። ኦኬ ሶ ከኖርማል ማሽን ለርኒንግ ሞዴል ትሬን ከምናደርግ የበለጠ ዲፕ ኒውራል ኔትወርክ ስንሰራ ዲፕ የሆነ ማች ሞር የሆነ ዴታ ያስፈልገናል። ሶ ኮንሲስት ኦፍ መልቲፕል ሌየር ኦፍ ኢንተርኮኔክሽን ኖች ኢስ ቢልዲንግ አፕ ኦን ዘ ፕሪቪየስ ሌየር ቱ ሪፋይን ኤንድ ኦፕቲማይዝ ዘ ፕሪዲክሽን ኦር ካቴጎራይዜሽን ዲስ ፕሮግሬሽን ኦፍ ኮምፒቲሽን ስ ዘ ኔትወርክ ኢስ ኮልድ ፎርዋርድ ፕሮፓጌሽን። ሶ ፎርዋርድ ፕሮፓጌሽን እና ባክዋርድ ፕሮፓጌሽን የሚባል ነገር አለ ዲፕ ኒውራል ኔትወርክ ላይ ዊች ኢዝ አሁን ከዚህ ተነስተን እዚህ ከዛ እዚህ ጋርም ሌላ ኒውሮ ሌላ ኒውሮ ሌላ ኒውሮ ዊች ሚንስ ሌየር ኦፍ ኒውራል ኒውሮን ወይ ደግሞ አናደር ሂድን ሌየር ቢኖረን ከዚህኛው ዴታ ተነስተን ወደዚህ ከዛ ከዚህ ተነስተን ወደዚህ የምንሄድበት ወይ ፎርዋርድ ፕሮፓጌሽን ይባላል ማለት ነው። ኦኬ ሶ ምንድነው ፎርዋርድ ፕሮፓጌሽን? ኢትስ ቢልዲንግ አፖን ዘ ፕሪቪየስ ሌየር ቱ ሪፋይን ኤንድ ኦፕቲማይዝ ዘ ፕሪዲክሽን ኦፍ ካቴጎራይዜሽን። ሶ ዲፔንድ ያደርጋል ዘ ፕሪቪየስ ዴታ ላይ ሳይሆን ዘ ፕሪቪየስ አናሊሲስ ላይ ዘ ፕሪቪየስ ሂድን ሌየር ላይ ዊች ኢዝ ዌይት የሚባል ነገር አለ። ምን ያክል ላይክ ዌይት ማለት አሁን ቺዝ ጋር የምታዩት ደብሊው ኦ ደብሊው ዋን ቴን ምናምን የሚሉት ምን ያክል ዲፔንድ ያደርጋል እዚች ጋር እዚች ዲሲሽን ላይ ዊች ኢዝ ናት ዲሲሽን አውትፑት ሌየር ቢሆን ነበር ዲሲሽን የሚሆነው ግን እዚች ሂድን ሌየር ላይ ለመድረስ ይሄኛው ምን ያክል ዌይት አለው ትልቅ ነው ወይ ከዛ ከዚህም ተነስተን እዚህ ስንደርስ እንችኛዋ ቫሉ ትልቅ ቫሉ ያላት ወይ የሚለውን ነው ጀጅ የሚያደርግልን። ሶ እሱ ዲስ ሜቴድ ወይ ደግሞ በቀበል ፕሪቪየስ የሆነ ኮኔክትድ ነው መጨረሻ ላይ አውትፑቱን ፕሪዲክት ለማድረግ የሚጓዙበት መንገድ ኢትስ ኮልድ ፎርዋርድ ፕሮፓጌሽን። ከዛ ደግሞ ባክዋርድ ፕሮፓጌሽን ደግሞ እንደ ግራዲያል ዲሰንት አይነት አልጎሪዝሞች ይጠቀማል። ዋርዝ what we are why we are going to use it is for errorachen lemaite error for errors in prediction and then adjust the weight and biases of the function by moving backwards through the layers in an effort to train the model. Okay so forward propagation achen lai predict yaregen and then backward propagation achen lai trying to see our error now build minna rago malatun
and neural networks to make prediction and correct for any errors accordingly. So this is how we will try to minimize the error. ወይ ደግሞ cost function አይደለም cost function or loss function እሱን ለመቀነስ የምንሞክረው with back propagation ነው ማለት ነው. You can just drop this idea like this. So this is how it works. Okay, አሁን እዚህ ላይ ለመድረስ calculate ያደረገው so activation function የሚባል ሌላ ነገር አለ. So what activation function ማለት አሁን ኮንስታንት የነበረውን አመጣጥ ከዚህ ወደዚህ ማለት ነው. So linear የነበረውን or linear የነበረውን graph ሌሎች ኮምፕሌክስ የሆነ ዴታ እንዲቀበል በሚል ሀሳብ አልተር ያደርገዋል ወይም ነን ሊኒየር ያደርገዋል ሲ እንቻ ሲግሞይድ ፋንክሽን ነች ግን ዴር አር ዲፍረንት ታይፕስ ኦፍ አክቲቬሽን ፋንክሽን ሲግሞይድ አለ እኛ የምንጠቀመው አር ኤልዩ ነው እሱ አለ ሶ ዴር አር ዲፍረንት ታኒች አክቲቬሽን ፋንክሽን አለ ሶ ስቲል ብዙ አታስቡበት አክቲቬሽን ፋንክሽን ማለት ሊኒየር የነበረውን አመጣጥ ሶ ነን ሊኒየር የሚያደርግልን ሶ ፕሪዲክሽን ላይ ሞር ዊ ሃቭ ነን ሊኒየር የሆነ አመጣጥ ሲኖረና ነን ሊኒየር የሆነ ግራፍ ኦር አንደርስታንዲንግ ኦፍ ዘ ዴታ ሲኖረን ሌሎች ያልተጠበቁ ወይ ደግሞ ብዙ ታይፕ ኦፍ ዴታን ካፕቸር ለማድረግ ይጠቅመን። ሊኒየር ከሆነ ዊ አር ኤክስፔክቲንግ ዘ ሴም ታይፕ ኦፍ ኢንፑት እንደማለት ነው። ሶ አክቲቬሽን ፋንክሽን እሱ ነው ማለት ነው ጥቅሙ። ኤንድ ዘን ዴር ኢዝ ዘ ዌይት ቅድም የተባባለው ዊች ኢዝ ይሄኛው ፋንክሽን እዚህ ላይ ያለው ኢፌክት ምን ያክል ነው የሚለውን ነው ዲሳይድ የሚያደርግልን ዘ ዌይት። ኦኬ ሁሉም ዌይቶች እንደዛ ናቸው። ቢ ደግሞ እንደ ኢንተርሴፕት ቁጠሯት ወይ ደግሞ ዌይት ነች። ሶ ቢ ኢዝ ጎይንግ ቱ ቢ ኤ ኮንስታንት ነበር ከአንዱ ወደ አንዱ ስንሄድ፣ ዌይት ከአንዱ ወደ አንዱ ከአንዱ ወደ አንዱ ፎር ኤቭሪ አሁን እዚህ ጋር ለሚደረገው ሁለቱም ከሆነ ይለያያል። ሶ ያ ዚስ ኢዝ ሃው ዊ ጎይንግ ዊ አር ሳይሆን ያው ዘ አልጎሪዝም ኢዝ ጎይንግ ቱ ካልኩሌት ዘ ኔክስት ሂድን ሌየር። እኛ ጊቭኑን ብቻ ነው መስጠት የሚጠበቅብን ኤንድ ዴን ዊል ቢ ካልኩሌትድ አይደለም። ሶ ከዚህ ሲቀጥልም ይሄኛውም ካለ እንደዚህ አይነት ላይኖች ወይም ያ ላይኖች ይሰራሉ ከዚህ ወደዚህ። እንዴ መጨረሻ ላይ ግን አውትፑታችን ምንድን ነው የሚሆነው? ለምሳሌ ካት እና ዶግ ከሆነ መለየት የምንፈልገው ወደ አንድ የሶር ነው ከሆነ ወደ አንድ ማለት ነው እንጂ አንድ ኖድ ነው የሚኖረው መጨረሻ ላይ ቅድም እንዳለው which is either yes or no. ኦኬ እሺ ሶ there are different type of neural network አሁን ቅድም እንዳልኳችሁ we're not going to use neural network for any type of decision we might not use the neural networks for any type of prediction cost is low no ግን ብዙ ጊዜ ሁለት አይነት አሉ convolutional neural network primarily like computer vision እና like image classification ነው የምንጠቀመው and then the recurrent neural network አለ እሱ typically used in natural language እና speech recognition application as it leverages sequential or time series data. okay so recurrent neural network ምንድነው የሚለየው? ዴታዎቻችን sequential order ያላቸው ወይም orderቸው መጠበቅ ያለበት ወይም ደግሞ time ላይ depend የሚያደርጉ አይነት ዴታ ሲሆኑ it's the best type of model to use ማለት ነው recurrent neural network. okay so there might be random የሆነ collection of data አይደለም ከየሆነ ቦታ ዝም ብለን የካውንም እድሜ ላይ ልስጥና የሆኑ ሰዎችን እድሜ እና ቁመት ብንለካ it's going to be random sequence matter አያደርግም። ግን there are ብዙ ዴታዎች አሁን በተለይ ስቶክ ዋይዝ ከስቶክ ጋር የተገናኙ ኢንክሉድ አድርጌያለሁ። ሶ ያን እንዲህ የመጣው አናላይዚንግ ሲኩዌንስ ፎርካስት መጀመሪያ ከዚህ በፊት አሪማ ሞዴሎች ነበሩ፣ ከዛ ወደ ታይም ሲሪየስ መጣ ታይም ሲሪየስ አናሊሲስ፣ ከዛ ወደ ሪከረንት ኒውራል ኔትወርክ ዊች ኢዝ ሎንግ ኤልኤስቲኤም ዋን ኦፍ ኢት ወደዛ መጣ። ሶ ጊዜ ላይ ዲፔንድ የሚያደርግ ወይም ደግሞ ሲኩዌንስ ላይ ዲፔንድ የሚያደርግ ዴታ ሲኖረን ዊ ዊል ፕሪፈር ቱ ዩዝ ሪከረንት ኒውራል ኔትወርክ። ኦኬ that's why አሁን ለዚህኛው ዴታ ወይም ለዚህኛው ቻሌንጅ ምን አይነት ኒውራል ኔትወርክ ትጠቀማላችሁ ቢባል if image ካለው ኦ convolutional neural network ዳታው time series ላይ ዲፔንድ የሚያደርግ ከሆነ ወይም time ላይ or sequence ላይ ዲፔንድ የሚያደርግ ከሆነ ኦኬ አበይኝ ኦኬ እንላለን። ሶ ግን መጀመሪያ ሶ ኪ ካራክተሪስቲክሱ ምንድነው? ዲፔንድ ኦን ዘ ፕራየር ኤለመንት ላይክ አርቢኒን ፕሮሰስ ሲኩዌንስ ኦፍ ዴታ ባይ ሜንቴኒንግ ሂደን ስቴት ዳት ካፕቸርስ ኢንፎርሜሽን አባውት ፕሪቪየስ ኤለመንት ኢን ዘ ሲኩዌንስ። ሶ ዲስ ሂደን ስቴት ኢዝ አፕዴትድ አት ኢች ስቴፕ ኦፍ ዘ ሲኩዌንስ። ከዛ ፊድባክ ሉፕ አለው ዊች ሚንስ ሲኩዌንስ ለምንድነው የሚጠቅመው? ኢች ኒውሮን ኢን አርኒን ሪሲቭስ ኢንፑት አውት ኢንፑት ናት ኦንሊ ፍሮም ዘ ፕሪቪየስ ሌየር በት ኦልሶ ፍሮም ኢትስ ኦውን አውትፑት ፍሮም ዘ ፕሪቪየስ ታይምስ። ኦኬ ሶ ኢንፑቱ ይመጣል ማለት አዲስ ዴታ ይቀበላል ብቻ ሳይሆን ፕሪቪየስሊ የነበረው ዴታ እንዴት አፌክት ያደርገዋል ከረንት የሚሰራው ወይ ደግሞ ኒውራል ኔትወርክ ላይ ከሆነ ከረንት ያለው ኒውሮን ፕሪቪየስሊ ፕሪዲክት የተደረገበት መንገድ
ትሪ ያለውን አናሊሲስ አፌክት ያደርገዋል። ኦር ናት ኦንሊ ፍሮም ዘ ፕሪቪየስ ሌየር በት ኦልሶ ፍሮም ኢትስ ኦን አውትፑት ራሱ ማለት ነው። አይ ቲንክ በስ ዲያግራም ማሳየት ነበረብኝ፣ ግን ራሱ አንዱ ያለው አሁን የኤ ዜሮ ዋን ከሆነ ማለት ነው ይኸው ከኤ ዜሮ እና ከኤ ዋን ዜሮ ነው አፌክት የተደረገ ያለው። እሱ ብቻ ሳይሆን ይሄ ፕሪዲክት ካረገ በኋላ እንዲህ ተመልሶ እራሱ ይህንን ኒውሮ አፌክት ያደርገዋል። ዲጌት ማይ ፖይንት ይችኛዋ ቫዲዩ ከዚህ የሚወጣው አውትፑት ለራሱ ኢንፑት ይሆናል ማለት ነው። ሪከረንት ኒውራል ኔትወርክ ላይ ፊድባክ ሉፕ አለው ማለት ነው። ኤንድ ዴን ዴር ኢዝ ኤ ቴምፖራል አዌርነስ ዊች ኢዝ ዌር ዘ ኦርደር ማተር ያደርጋሉ። ታይም ሲሪየስ ዴታ እና ቴክስት ስፒች ዲስአድቫንቴጅም አለው። ሶ ዊች ኢዝ ሶስት ፖይንት ገልጫለሁ፣ ግን ዴይ አር ሲሚላር። ምንድነው ሎንግ ተርም ዲፔንደንሲ የለውም ግራዲያንት ፕሮብሌም ስለሚያጋጥመው ሁጆ እና ሰፖስት ወሪ አባውት። አሁንም ግን ሎንግ ተርም ወይ ደግሞ በጣም የቆዩ ዴታዎችን ማስታወስ እነሱ ላይ ዲፔንድ ማድረግ አይችልም። አስ ኢንፎርሜሽን ኢዝ ፓስድ ትሩ ሜኒ ታይም ስቴፕስ ዘ ግራዲያንት ዩዝድ ፎር ለርኒንግ ዲሚኒሽ ሜኪንግ ኢት ሃርድ ቱ ዘ ሞዴል ቱ ለርን ፍሮም ዘ ኤርሊየር ኢንፑትስ። ኦኬ ሶ ብዙ ዳ ዊል ሲ ዋት ታይም ስታምፕ ሶ ታይም ስታምፕ ማለት የስንት ቀን የከዝ ላይ አሁን 1000 ዳታ ሊኖራችሁ ይችላል፣ ግን አሁን አዲስ ፕሪዲክሽን ስትሰሩ ማለት ነው ዋይል ዩዚንግ እንደዚህ አይነት ሞዴሎችን 1000ንም ዴታ ፊድ አድርገህ ተጠቅመህ እነሱ ላይ ያለውን ሪሌሽን ምናምን አድርገህ አትሉትም ሲጀመር ማለት ነው። ኤትሊስት ኤም ሲሆንም እንደ ላይክ ኢቨን ኢፍ ኢትስ ቤተር ዳን አድሬኒን እንደዛ አንለው ቤዝድ ኦን ዘ ፕሪቪየስ ይህን ያክል ዴታ ሶ ፍሮም ኦል ዲስ ዴታ ቤዝድ ኦን ዘ ፕሪቪየስ አሁን የአስረኛ የሀያኛውን ቀን ምናምን ለምሳሌ ሴልስ ከሆነ የሀያኛው ቀን ሴልስ ከሆነ ፕሪዲክት ማድረግ የፈለግ ነው ቤዝድ ኦን ዘ ፕሪቪየስ ፊክስድ ዴይስ ያለውን ትሬንድ አይተህ ከእነሱ ተነሳ ፕሪዲክት አድርግ ነው የምንለው። ቢካዝ እሱን ቁጥር ባስተለቅን ቁጥር ወይም ደግሞ 1000 ዴታ ካለን ከአንድ ሺ ዴታ ተማርን ካለው ዊ ሊትራሊ ፎርጌት ደፈ 1000ማ ኢትስ ቱ ማች ሶ ፓስት ሽመንስቴ ዘ ግራዲያንት ዩዝድ ፎር ለርኒንግ ዲሚኒሽ ሜኪንግ ኢት ሃርድ ቱ ዘ ሞዴል ቱ ለርን ፍሮም ኤርሊየር ኢንፑትስ LSTM ሲሆን they are specifically designed to mitigate this problem. Their architecture includes forgate gate, input gate, እና output gate አላቸው። ምንድነው ጥቅሙ? የትኛው አንዳንድ ኢንፎርሜሽኖችን ድሮፕ ለማድረግ ወይ ደግሞ ይሄ ኢንፎርሜሽን ለዚህኛው አሳይ ኢንፑት ይጠቅመኛል የሚለውን ጀጅ ያደርጋል። And then input gate controls how much new information is added to the sale. Output gate ደግሞ what information is output from the sale. So ይሄ ሶስቱን ነገር ሶስቱን ጌት ለመጠቀም የአሬንን እንትን ችግር ለመቅረፍ ይሞክራል። ሶ ዘ ሃይ ሊሚትድ ሜሞሪ ካፓቢሊቲስ ሜኪንግ ደም ለስ ኢፌክቲቭ ፎር ታስክ ስታት ሪኳየር ሪሜምበሪንግ ኢንፎርሜሽን ኦቨር ሜኒ ታይም ስቴፕስ ቅድም እንዳለው። ሶ ኤልኤስቲም ሲሆን ታይፕ ኦፍ አሬኒም ናቸው። ዋይድሊ ዩዝድ ኢን ዲፕ ለርኒንግ ኢት ኤክሰልስ አት ካፕቸሪንግ ሎንግ ተርም ዲፔንደንሲስ ሜኪንግ ኢት አይዲያል ፎር ዲስ ማለት ነው። ሶ ፎርጌት ኬት ቅድም ያለው ለኤልኤስቲም አፕላይ የምናደርገው responsible for keeping information or forgetting it so that the sigmoid activation function is applied to it, the output will be ranging from 0 to 1. So if it is 0, እንረሳዋለን። If it is 1, ዴታውን ኪፕ ያደርገዋል ማለት ነው። Something between 0 and 1, depending on the amount ወይም ደግሞ the magnitude, ለተው ወይስ ለሳይደርኒንግ ዴታ የሚለው ጀጅ ያደርግልናል። ኢንፑት ጌት responsible for expressing the importance of new information carried by the input. Here we will be applying two activation functions, sigmoid and planet to and line apply miarago. Sigmoid namitakmo, it's going to keep or discard the information whereas planet function is to subtract information from the sale state or to add new information to the sale. So yeah, the forget gate will just forget to include the data. The input gate can input minar ኢንፑት ነው ኦብቪየስሊ፣ ግን ኢንፑታችን ምን ያክል ዌት ያደርጋል ፎር ደ አናሊሲስ ዳ ዊ አር ሜኪንግ የሚለውን ጀጅ ያደርጋል። ቤዝድ ኦን ደ ኢንፎርሜሽን ዊ ሃቭ ጌይንድ ዊ ጊቭ አወር ሴንቴንስ አስ ደ ፊሊንግ ዳ ላንክ ቱ ደ አውትፑት ጌት። ሶ የምናገኘው አንሰር ወይም ኤክስፔክት የምናደርገው አንሰር ነው አውትፑት ጌት ማለት ነው። ኦኬ ሶ ቤዝድ ኦን ዲስ ትሪ ታይፕስ ኦፍ ጌት ኢት ዊል ሄልፕ ቱ ሜክ ደ ራይት ፕሪዲክሽን። I expect ብዙ እንትን ኮንፊውዥን እንደሚኖር ኢትስ ኦኬ። ሶ እንዴት ነው ኮንሰፕቱ ላይ ጥያቄ አላችሁ? ገብቷችኋል? እሺ ቴንክ ዩ።
እሺ አብርሃም ምናልባት አክቲቬሽን ፋንክሽን ላይ እንዴት ቹዝ እንደምናደርግ እሱ ጋር የምትል ነገር ካለ ላስተዛት ደግሞ ከዚህ ከኤልሲቲኤም ውጭ ወደፊት ፕሮጀክታችን ላይ ሲኔን ምናምን እንጠቀማለን ይኖረናል ወደፊት። ኦኬ ሶ ለመጀመሪያው ኢትስ ካይንድ ኦፍ አኳርድ ራይት አይ ኖ እኔም እንደዛ ይሰማችኋል ብዬ ነበረ ያሰብኩት። እሺ ሶ አብርሃም የትኛውን አይነት አክቲቬሽን ፋንክሽን ነው የምንጠቀመው? አክቲቬሽን ፋንክሽን ምንድን ነው መሰለህ፣ ብዙ ጊዜ ይሄ ታኔች ሲግሞይድ ፋንክሽን ምናምን ስንጠቀም ዜሮ እና አንድ እና የነምበር ቢትዊን ደም ነው ዜሮ ፖይንት ምናምን ዜሮ ፖይንት ምናምን ሶ በቃ ሊኒየር የነበረውን ነገር በዜሮ ፖይንት ምናምን አባስተክ ነን ሊኒየር ማድረግ ማለት ነው። ሶ ብዙ ጊዜ የምንጠቀመው አክቲቬሽን ፋንክሽን ለታይም ሲሪየስ ላይ ዲፔንድ ለሚያደርጉ ሞዴሎች ኢትስ ዘ ሪላክታንት ፋንክሽን ዊች ኢዝ አርኤልዩ ይባላል። አሳያችኋለሁ። ሶ ዩ ካን ዩዝ ዛት ኦን አደር ሲትዌሽንስ ብዙ ጊዜ ሲግሞይድ ፋንክሽን ነው። ሶ ለዚህ ስፔሲፊክ ነገር ይሄን ልጠቀም ምናምን ብለው ወሪ የምታደርግባቸው ነገሮች አይደሉም። አስሎንጋስ ዴር ፋንክሽን ኢዝ ዴር ነምበር ኢዝ ከዜሮ እስከ አንድ እና ይሄ ዴሲማል ነምበር እና ታኔዎችም ሲሆን ከኔጌቲቭ አንድ ዋትኤቨር ኢዝ ጎይንግ ቱ ሜክ ዩር ፋንክሽን ነን ሊኒየር ዩ ካን ዩዝ ኢት። ግን ኢን ዲስ ኬዝ ዊ ዊል ዩዝ አድ ኢኤልዩ ኤንድ ዊር ጎነ ሲ ዛት እንዴት እንደምንጠቀመው ኦር ምን ጋር ኢንክሉድ እንደምናደርገው እና ለሌላው ጥያቄ ሲኤንኤንን እዚህ ላይ አልተጠቀሙም ሲንስ ኢሜጅ ስለሌለ ኢሜጅ ክላሲፊኬሽን ያለበት ቻሌንጅ አለ ዊል ቢ ካሚንግ። ሶ እሱ ላይ ኢሜጅ ክላሲፊኬሽን ሞዴል ትጠቀማላችሁ ግን ሲኤንኤንን ራሱን አፕላይ ታደርጉታላችሁ? እሱን አም ናት ሹር እንትን ኮምፒቴሽኑ በጣም እንትን ነው፣ ኤክስፐንሲቭ ነው። ኦኬ እንደምናስብ አይደለም፣ ጊዜ ይወስዳል። ና ኢሜጅ ዲቴክሽን ራሱ በቲሜሹ ጊዜ ይወስዳል። ሶ ሜቢ አፕላይ ማድረግ ነው ትችላላችሁ፣ ግን አትሊስት ኢሜጅ ዲቴክሽን ይሰራለን ኦን ደ ካሚንግ ቻሌንጅስ። እሺ አብርሃም። ኦኬ ቴንክ ዩ። እሺ ኑርሳሌም ዋይድ ዘ ኳይት ሶ ቲሜሽ እስኪ እናውራበት። ሶ ከዚህ በፊት የዌዘር ፕሮዳክቶችን ፕሪዲክት ስናደርግ ክላሲካል ማሽን ለርኒንግ ኢዝ ቤተር ዳን ኤልኤስኤፍ አጣታይም ማለት ነው። እንደው የምታስቢው ሪዝን ይኖርሻል? ያትኩት ዌዘር የዌዘር ዴታ ነው። ዌዘር ዴታ ነው፣ ታይም ሲሪየስ ነው። ሶ አት ዳት ፖይንት እነ ክላሲካል ማሽን ለርኒንግ ላይክ ኔክስት ጂቡስት ኢዝ ቤተር ዳን ኤልኤስቴም ኦ ቤተር ዳን ኤልኤስቴም የዘ ዴታ ላይ እኛ ሰርተ ነው እየሰራ ነው ዴታ። አይ እኔ የማውቀው ዴታ ነው የነገርኩሽ። ምናልባት እዚህ ጋር ግን ኤልኤስቴም ሲንስ ዲፕ ለርኒንግ ሞዴል ስለሆነ ምናልባት ዳታው ትንሽ ከሆነ ማሽን ለርኒንግ እንትኖች አውትዌይ ያደርጋሉ። ዳታው በጣም ብዙ መሆን አለበት፣ ቢግ ዳታ መሆን አለበት። እኔም አጋጥሞኛል እንደዚህ። ኦኬ ሜቢ አይ ቶልድ ዳት ኦሮ ዳታው ትንሽ ከሆኑ ፐርፎርማንሱ የዲፕ ለርኒንግ ያን ያህል ሊሆን ይችላል። ምክንያቱም ቅድም ሬጂስተር እንደነበረው ላየር ምናምን ስለምሰጠው ብዙ ላየር በደንብ ትሬን ማድረግ አለበት። ብዙ ዳታ ከሌለው ኢፌክቲቭ ነው። ቅድስት ልታወሪ ነበር መሰለኝ። ከዛ እኔ አይቶ ጣታዳ ታይም ያሰብኩኝ ምናልባት ሎንግ ሾርት ተሚሞሪ ላይ የየስተርዴይ ዴታ ለቱዴይ በጣም አፈክት ያደርገዋል። ምክንያቱም ፊድባክ አለው። ሶ ሜቢ የአሁን ክረንት እጃችን ላይ ያለው ዴታ እንደዛ ዌር ሪሌትድ ካልሆነ ሜቢ ዊ ኤክስፔክትድ ዳት ክላሲካል ዊል ቢ ቤተር ዳን ኤልኤስቴም። አብርሃም ሜንሽን እንዳደረገው ሜቢ ላይክ ስላይዱ ላይ አሁን አጥቼው ነው፣ ቅድም ሜንሽን እንዳደረጉት ዊ ኒድ ቬሪ ላርጅ አማውንት ኦፍ ዴታ፣ እሱም ሊሆን ይችላል። አሁን ግን ሁለተኛ ላይ ሜንሽን ላደረግሽው ፖይንት ማለት ነው አሁን ሊትራሊ የትናንትና ምናምን ዴታ ካልሆነ
ለምሳሌ የአመት በአመት በአመት ፕሪዲክት የሚደረግ እንትን ከሆነ በአመት ልክ አቬሬጅ ኦፍ የዚህ አመት ወይዘር እንዲህ ነበር እንዲህ ነበር እንዲህ ነበር ከተባለ ስቲል ታይም ሲሪየሳችን ስንሰራ ይሄ ሊትራሊ የትናንትና መሆን አይጠበቅበትም። ፓስት ናይን ዴይስ ናይን ላይክ ቫሪያብላችን ወይም ሳምፕላችን ፓስት ናይን ነምበርስ ነው ኮንሲደር የምታደርገው ካለው ፓስት ናይን ይር ላይ ያለውን ዴታ ነው ኮንሲደር የሚያደርገው ማለት ነው። ሶ ይሄ ኮንሲኪቲቭ ዴይስ ና መሆን አይጠበቅበትም። ለኢሌስቴሙ ማተር አያደርግም እሱ እኛ ለምናስበው ኮንዲሽን አንድ አመት በጣም ብዙ ስለሆነ አይመጣውም ምናምን ብለን ካላሰብን በስተቀር ኢንሊስቲሙ ዊ ጀስት ኮንሲደር ዛት ይሄ ፓስት ናይን ይር ያለውን ዴታ እንደ 9 ቀን አድርገን ብናስገባለን በቃ ፕሪቪየስሊ ያለው ናይን ዴታ እሱ ነው ብሎ ነው የሚወስደው ማለት ነው። ሶ ረጅም በሆነ ቁጥር ለኢንሊስቲሙ ፑል ሪዛልት ይሰጠናል ሳይሆን በቃ ኦን ዘ ኢንሊስቲሙ ይቸገራል ሳይሆን ኦን ዘ ኢንተርፕሪቴሽን ላይ ግን ይሄ ነገር ሊገልጽ አይችልም ምናምን የምንለውን ፖይንት ፊክስ ሊያደርገን ይችላል። አዎ አዎ አይ ዝም ብዬ ሳስበው ምናልባት አንድ ኮለመን ላግ ማድረግ ይኖርብን ቢሆን ወይ የዛሬ ኢንትሪቪት ለማድረግ ላግ የተደረገ ዴታ ዩስፉል ሊሆን ይሆን ወይ ብዬ አስቤ ነው። እንክሊር ነው። አመሰግናለሁ። ሶ አዘር ኩዌሽን ለምሳሌም የሆነ ላይክ ሜቢ ያንተ ብቻ አይደለም ደስ እና ሮል ዩር ፊሊንግ ለብዙ ሰው እኮ አይደሆነበት ይሆናል ግን አይ ውድ ቢ ግላድ እና አይ ውድ ቢ ሪሊ ናይስ ኢፍ ዩ ካን ሼር ምን ምን ኦኮርድ እንደሆነ ምሳሌ ካን ዩ ስፒክ አይ ምናልባት ዲፕ ለርኒንግ ላይ ኒውራል ኔትወርክ ግን ማለት መጀመሪያም ምን የተሰማው እንደዛ ነው ኤክስፒሪየንስ ያደረኩትና ግን ስቲል ሳይቱ በጣም ገና እያደገ ስለሆነ ስቲል ራሱ ቅድምም እንዳልሽው ራን አድርጎም ኤክስፒሪየንስ ለማድረግ አሁን በተለይ ኢሜጅ ላይ ምናምን በጣም ኮምፒቲሽን ስለሆነ በደንብ እንደ ፊክስ ኤክስፒሪየንስ ለማድረግ እና ኮምፒውተር ሳይንሱን እንትን ለማለት ትንሽ ከበድ ይላል እና እኔም መጀመር እንደዚህ አይነት ፊሊንግ ላይ ነበረኝ ክላስ ውስጥ ስሰማው እና ግን ያው ያን ያክል እንትን አለ ማለት ነው። ቤዚክ አይዲያውን ማግኘት አለብን። ቴንክ ዩ አብርሃም ፎር ሼሪንግ። ቤዚክ አይዲያውን ማግኘት አለብን። ያው ዲቴይልድ ገብተን ሲንስ ፕሮሰሱን እኛ ስለማንሰራው ዊ ነው ዊ ዶንት ኒድ ቱ ቢ ወሪድ። ግን ከቤዚክ አይዲያው ካልገባችሁ ዩ ካን አስክ እንደምትከት ደግሞ ዊ ካን ቶክ አባውት ኢት። እሺ ጥያቄ ከሌለን ሌትስ ሊሚ ዩዝ ቴንሰርን እና ቴንሰር አሴ ፓይፕላይን። አሱም ዳት አይ ሃቭ ዴታ ሺ ጀነሬትድ የተደረገ ዴታ ነው፣ ግን እንደ ላይክ ለትሬንም ለቴስትም ዴታ አለኝ ያው ክላሲፋይ እናደርገዋለን። ሲታ ሶ ምንናር ኦኬ ሶ we have the data and we can split the data ziga which is the common state. So lstm on ziga and lstm staple nine no before that malatun and gize mayet yallabachu ehe part it's going to reshape the data. Okay, you can read the comment itayachu no intilarko inshallah. Thank you. ኦኬ ደጋረገ ንብረት ሼር አድርጓል። ሶ ፎር ሪግሬሽን አሬሊዩ ለባይነሪ ክላሲፊኬሽን ሲግሞይድ ለመልቲ ክላስ ክላሲፊኬሽን ሶፍት ማክስ አይ ቲንክ ሲግሞይድ ውድ ቢ ቤዚስ ወይ ደግሞ ኮመን ዋን ቱ ዩዝ ለብዙ ሞዴሎች እንደን አሬሊዩ ለሪግሬሽን thank you ደጋረገ for sharing. so እዚጋ ምንድነው ያረግን ያለነው the new shape of x is 109 እና 1 which means that there are 100 samples each with a sequence length of 9 time steps and each step has one future.
So there is this concept of the data tonight actually, this is not the right way. This is not the right number also. Can X data chum, well, it's less to divide my data, but which is the sample, kazademo, the time step, and the future one. Okay. So in future, depends on the feature that you are going to use. Kayuru tarlachu. Besu no decide metarogus feature achu. And on time step, ka time step befit on sample maletin. We can say that ahun yalla data maletin. Yon akil amount of data alan, which is going to be the sample sample, which is going to be the old data that we have. So ahun kandim indallo, if we want to use ahun as you previously yalutin, 9 data train demo zeteng amet rasu kona ke previously zeteng amet kenebere metekam emnefellego. So we're going to use we're going to use 100 as a sample, 9 as a time steps, which means like land prediction emetetekamo previously yeneberut 9 data ochin no maletem ehe mindinno mesalach aw lemsale ye 100 qanat data allen ibal, and we're trying to predict ye 100 andu ከዛ ቀጣይ የ102ኛውን ቀን የ103ኛውን ቀን ባልን ቁጥር በጣም we are getting further from already የነበረ data እና የነበረ duration. ለዛ instead of that ምን እናረጋለን? 101ኛውን ቀን ለፕሪዲክት ለማድረግ ለምሳሌ ከ50ኛው ቀን እስከ 100ኛው ቀን ያለውን ከተጠቀምን the next 102ኛውን ደግሞ ፕሪዲክት እናረግ ከ151 I mean ከ51 እስከ 101 even predict argan yemetanan addisun data metekem nichilallam malatno. Okay, so previous static yone data idellem, that's the function of lst. Static yone data idellem hulle gize menetekemo update miterreg time lay depend time way da quter miqeyer data no metekemo malat. So dihatchene wada x na wada y in the split naragalen eziga. So this is where we are going to apply the lst. So modulation sequence allo we demo sequence lay depend yaragal. LST watching activation kedem yalkwacho already use ga no 50 activation already you activation tetekemin density watching malet awun ziga what type of output are we expecting. So and output kon expecting karagut and yona left kona left yona. So if it is intent kona malet classification kona. Otherwise, regression, no, we don't need to do this. And then compile, like optimizer, malet, wait allan, la, baya gizi wait allan, idala. So wait to look in a way, wait side allan, milo, jajara gilana, it's okay. So fit in naragala, more reaction. So LSTM later come no already. That's back in and no marag vita back about you. And then you can get the Y prediction. Kazanika, data or your synthetic data alone almost and then you have a prediction yarago and the predicted value and the actual value is undynet. So you can check this on either aluminum milon on another case on by gradient descent yaragan by bug propagation check maragan natural and in this case we don't need to do that. Okay, so yeah, epoch lyziga ulemeto maybe lela wari maragallabachu variable is and the data since gize yimelkato. Okay, and the training data, so train siyarag malatin model train siyarag and data weim and the extreme length rule yaragnelatin data 200 gize yatal weim 200 gize alfibatal. So the more epochs ahun negative nagaru competition no inji the more arif results we get kaza demo yow zimbilan anchamirbet overfitting gem indayno. So we need to worry about the epochs and we can make the prediction. So ziga 50 layer alle weim 50 unit alle already activation ne tekamno input shape was specified as 91 which is your 9 9 kone min tekamo previous data 9 previous ye neberu data ochin no and nege predict lamareg min tekamebet which is correspond to 9 time step with one future each, right? And future ne yallo bilanal ziga and future lay depend ne yarak kona malet no ከዛ ደግሞ 9 ታይም ስቴፕ ማለት አንተን ፕሪቪየስሊ ያሉ ዴታዎችን ኢፖክስ 200 ሰጥተናል ለሞዴሉ ኢላስትሬት ኦቨር ዘ ኢንታየር ዴታ ሴት 200 ታይምስ. ኦኬ, ሶ ሞር ለማድረግ ይሞክራል ማለት ነው. እዚህ ጋር አዳም ኦፕቲማይዘር እና ደግሞ ሚን ስኩዌር ኤረር አስ ዘ ሎስ ፋንክሽን. ሶ አዳም ኦፕቲማይዘር ምን ያደርጋል? ወይቱ
ለመቀነስ ወይቱን አጀስት ለማድረግ ዲፔንዲንግ ኦን ዘ ኒው ዴታ ወይቱን አጀስት ለማድረግ ይሞክራል ማለት ነው። ሶ 50 ዩኒትስ ማለት 50 ኒውራል ኔትወርክስ አለን ኦር ኔትወርክስ አይደል 50 ኒውሮንስ አለን ዘ ዩኒትስ ዊል ዲሳይድ አንዴ አይ ቲንክ ላይክ ዲ ዩኒትስንም ገብቷቸዋል ግን እችኛዋ ወይ ደግሞ ፈርስት ሌየር ዊል ሃቭ 50 ዩኒት ይኖራታል ማለት ነው። 50 ኒውሮ አይ ቲንክ ሼር ተደርጓላ። ሶ ያ ዛት ኢዝ ዋት ዊ አር ጎይንግ ቱ decide by changing the verbos verbos 0 ነው ያረኩት እኔ verbos 1 ን በማድረግ like detailu ማየት እናም ትችላላችሁ how the process goes ያው እኛ ስላልሆነን የምንሰራው conceptually የምናውቀው ነገር እንዴት apply እንደሚደረግ ማለት ነው። okay sorry ቀደም ያንን ለማሳየት ነው ሼር ያረኩት። Here is the verbose that I was saying. So in this case, verbose is zero. You can change the verbose and I see that it takes. So I see looms mean square. You are admitted. So yeah, this is how we've done the, we can do the a listing. What matters is zigaello nagar matters. So zigaello is variable. ሲኩዌንሻል መሆኑ ምን ያህል ሌየር እንደምንፈልግ ምን ያክል ምን ያህል አክቲቬሽን እና ኢፖክሳችን ምን ያህል እንደሚሆን አንድ ደን ዊ ካን ጀስት አፕላይ ሊስቲንግ። ኮንሰፕቱ ከገባችሁ ዘ አፕሊኬሽን ኢዝ ናት ጎይንግ ቱ ቢ ዳት ኮምፕሊኬትድ። ሶ ያው አስ ኢዚ አስ ፖሲብል ለማድረግ ሞክሩ ሞክሩት። ሌትስ ቼክ ምን ያክል እንደሚወስድብን እሱ ነገር እንሞክረው። ኤኒሁ ሶ ዱ ዩ ሃቭ ኤኒ ኩዌሽን? Can list important parameters that have direct impact on performance. Okay, yeah. Epochs have like and then your epochs know activation function action alla memrat yallabun maledum and then mini yakil data lay depend in direct aragut allachu milon neger asubet like previously nebere x ወይ ደግሞ ኢንፑታችንን በምን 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 ሳምፕል በምን ሳምፕላችን ስንት እንዲሆን and then time stepu ስንት እንዲሆን እናደርጋለን and features that you're going to include relevant ናቸው ምን ነው actually በጣም ብዙ feature የለንም in this week challenge relevant ምን ናቸው featureዎች ቆጥረን የሱ feature ማስገባን like important አይደለም የምትሉት ከሆነ remove ማድረግ ይችላል። So I think ከዛ ውጪ መቀየር ያለባችሁ ብዙ ነገር የለም ግን ደግሞ see the performance አሁን እናንተ ጋራን ያረጋችሁ if it is going to take ብዙ ጊዜ epoch መቀነስ አለባችሁ ማለት በጣም አይቴት ያረገ ብዙ ጊዜ እየወሰደ ነው ማለት። So I think ሌላውን decide ማድረግ ትችላላችሁ ከጊዜ አንፃር epoch ብቻ አስተካክሉ ሌላውን መፈለጋችሁ ጀምራችሁ ሁሉንም ማክሽ ያጀስት ማድረግ ትችላላችሁ those are the variables that matters. Marie, do you get my point? Yes, I get it. Yes, I think. Hey, la dia que alos? Another question, you guys? So maybe if you haven't noticed, the final report that you like, it says the planning in Berambakatu. Yeah, in Trimselona, you might not worry about it, then it is just as a reminder. So can we in the good model version tasayin chal study model version arkeshal aidalle model version shin amtesho aichallo zal aidalle can you show me once okay
Is this what you're looking for? Get our solution. Itayal screening. አንሺ ላርጋ ቅድስት አመሰግናለሁ። እሺ እሺ በላይ ሶ ኤኒ አዘር ኩዌሽን አን ቻትቦት ላይ አር ዩ ካን ዩ አር ዊ ሰፖዝ ቱ ሰብሚት ኦንሊ ታስክ ዋን ፎር ኢንትሪ ዳታ Yeah, I think so. Yeah, task one, Namira. So you're finding from the exploration, after doing the exploration, yes, you're finding, you know, share my recognition back about you, yes. She, Elbetel, can you explain a bit about how the data is fed and prepared. The data feeding and preparation, elevated. So already task one, like, you're not supposed to worry about deep learning, deep neural network. Then you are supposed to worry about the preparation, I don't know. Like, you can just take that part. Then, like, you can take content. And now, data on Kai, you should train and test data set. I think it's a very arif data. እስኪሱን ለመጠቀም አፕላይ ለማድረግ ሞክሪ። ትሬን እና ቴስት ስለሆነ ልክ ሌላው ጊዜ ኢምፖርት እንደምናደርገው ዴታችንን ኢምፖርት አድርገን ወደ ኤክስ እና ወደ ዋይ ስፕሊት ማድረግ ስልሽ እንትን ኒውራል ኔትወርክ ስለሆነ የተለየ ፕሪፓሬሽን እና የተለየ እንትን ማድረግ አይጠበቅብንም። የተለየ ፕሪፓሬሽን እና የተለየ ታይፕ ኦፍ ፊዲንግ አይኖረውም። ጀስት በቃ ዴታችን አሁን እዚህ ጋር ትንሽ ስለሆነ የኛ በጣም ትንሽ አማውንት ኦፍ ኢፖክ እና ትንሽ አማውንት ኦፍ ሌየር 50 ኢስ ቱ ማች ሜይ ቢ 50 ማይት ቢ ቱ ማች አሁን ለምሳሌ እንደ ኒውሮ እሱን እየቀነሳችሁ ትንሽ ዴታችሁን በዛ መልክ መጠቀም ነው እንጂ የተለየ ፕሪፓሬሽን አይኖረውም። ግን ሜይ ቢ ሌላውም ጊዜ እንዴት ነው ስፕሊት የምናደርገው ምናምን ከሆነ ጥያቄ ኤልቤቴን ግን ለሚሸዩ እንደዛ ነው ወይስ የተለየ type of like feeding in oral blush no if you can speak I would really appreciate it. Elvita, can you speak or you can write too? It's actually yes kazari so yeah Elvita, can you how we do the output itself is image. So the output in this case I didn't lie misleading my data yakik. The output can't be image, it could be classification or detection. So in this case it jammed your sales in the more generally. Image generate argilling you lila no you call lila image building and then a stable diffusion in a model lila model no meta come at the classify medarago in a gar in a way minam no image building ma lila concept in a sit jammer. So output image lion actually prediction yes or not. Okay, maybe it's like minority. He so minority message is chill. I net prediction. Kalona, then you check a list name. Got I can. Convolutional neural network. We mean your image. I met the camo model. Quite yellow. No, Manhattan. The Sulay input action image. The output Manhattan is to classify that image. She the correct. Is that clear? Yeah, Abraham, the output can't be image. It could be classification or detection, sales value, you know, in this case, yeah. Okay, thank you. Other question or we can end the session here? Go, chatra, danana. Thank you. Go back to Lilo chatra, Abraham, and I get this thing. I'm going to go, Shimamu. Share from Luxel for the image of which it comes. Yeah. But I could have some recommendation here. You can use that. Thank you everyone for being here. I think we can end the session here.